አድማጮቻችን የማልዳ ዜናዎቻችን አሁንም እንደቀጠሉ ናቸው። ሀገራችን ኢትዮጵያ የጀመረችውን የለውጥ ጉዞ ለማስቀጠል በግብር አስተዳደር ስርዓቱ የሚፈጸሙ ብልሹ አሰራሮችንና ሙስናን በጋራ በመታገል እንዲሁም በግብር ከፋዩ ማህበረሰብ ዘንድ የሚፈጠሩ ደንቃራ ችግሮችን በመፍታት በሀገር አቀፍ ደረጃ እስከታች ድረስ የግንዛቤ ማስጨበጫ ትምህርት በመስጠት የአስተሳሰብ ለውጥ መፈጠር መቻል እንዳለበት ተገለጸ። ታዲያ እነን ሁሉ ነገሮች ለማማላትና ለማሳካት የኢኮኖሚ ልማት ያስፈልጋል? አዎ ያስፈልጋል። ፍትህና መልካም አስተዳደርስ? እጅግ በጣም ያስፈልጋል። የትምህርት ተቋማትስ? አዎ ያስፈልጋል። የጤና ተቋማትስ ያስፈልጋሉ? እጅግ በጣም ያስፈልጋል። የመብራት ስርጭትስ? አዎ ያስፈልጋል። ታዲያ እነን ሁሉ ተግባራት ለመፈጸም ማማላት ያለብን ነገር የሚያማላልን ማን ነው? መንግስት ነው እንጂ ሰላም ነህ? እንዴት አለ? እንደምን ዋል? ሰላም ነህ? እግዚአብሔር ይመስገን። እንዴት ነህ? ስራ ጥሩ ነው? ስራ ጥሩ ነው። የት እየሄድክ ነው? ግብር ለመክፈል እየሄድ አልከፈልክም እንዴ? ምን አረኩ? ጓደኛ አይደለሁ እኔ። ስለዚህ ምን ታነሳብኝ? ምን አደረኩ እኔ? ያቆምኩ እኔ ብሎ ይባልበት ቦታ የማይከፈልበት ቦታ መንግስት የሌለበት ቦታ ትክክለኛ ወደ ሆነው መስመር ተጓዝ።
ትክክል አይደለ? አልገባህም ማለት ነው። ይሁን አሁን ይጓደኛል ጓደኛ እንደሆነ ይመጣ እኔ መከረ መስማካለ እኔ ደግሞ ሚጠቅም ነገር ነው ምነገርነች እሚጎዳ ነገር አለብ ምክንያቱም እያቀረበር መኖር አለብ ካላቀረበር መኖር አትችል እንዴት እያቀረበር መኖር እንዳለብ ደግሞ እኔ ራሴ ነግራለሁ ለምሳሌ ደረሰኝ ስትቆር የመቶ ሽብር ቆርጠ ከሆነ 10 ሽብር ለማመስገን ሌላው ደግሞ ለሰራተኛ ኢንታል ከፍያለሁ ለደላላ ኢንታል ከፍያለሁ ለትራንስፖርት ኢንታል ከፍያለሁ ይላል የተጋነነ ወጪ ሂሳብ መስገብ በመመስገን እንደገና ደግሞ ፎርጅ ድረስ በመጠቀም ገቢ ማሳደግ ይችላል ካለበለዚያ ግን እየሰራ ዳበን ለምን ማማዘብ አትራክስ ረጋ እንዴት ያለው ምንም ማካያለ አንቺ ነሽ ሁሉ አደረግሽ እንግዲህ እኔ ያለቀኩ
አንቺ ታነጮ አንቺ ታሮጮ አለ ያገሬ ሰው ምን ሆኝ ነው አንተ የልክ ነኝ ወጀሽ ነውና እንግዲህ የግል ትምህርት ቤት እንትግባ እንዳልኩሽ ሁሉ አስገብተናት ቢሆን ነው የሁሉ ችግር ይደርስባት ነበር አንቺ ነሽ ለዚህ ያደረሽኝ አንቺ ነሽ ጠላት ሁሉ ሳይሰማ መስከረም አይጠባ አለ ያገሬ ሰው ያንተ ልጅ ማን ነው ሆማ ነው አክ የግል ትምህርት ቤት ምትማር ለግል ትምህርት ቤት ምትከፍለውን ገንዘብና መንግስት የጣለብን አደራ ተወጣ ቢሆን ኑሮ ያን ጊዜ ልጃችን እስከመገበስ ድረስ ነበር ምን ላድርግ ከዚህ በል ያከራይ ተከራይ አምጥቷል ከፍላለሁ ከዚህ በላይማ አጥንት የልስ እንደምትኛ አንቺ ምን ላድርግ ከዚህ በላይ ሳቅም የለኝ እንዴ አንተየ እንዴ ካኔ ካሚስ ልስ ብናገር ትንሽ እንኳን አታፍር እኔ ፖሊስ ነኝ ከአንድም ሁለት ሶስት አራት ጊዜ አስጠንቅቄ ተውረፍ ለመንግስት የሚገባውን ነገር ለመንግስት ጥብለ አልሰማም አሳፈረኝ ብለ ያው ከምትወዳት ከአንድ ፍሬ ልጅ ላይ ደረስ አንተ ማለት እኮ የመቶ ሺህ ብር ዕቃ ሲገዙ የአስር ሺህ የአስራ አምስት ሺህ ብር ደረሰኝ የምትቆርጥ ህግ አውቅ ደረሰኝን እያሳተም ለደንበኞች የምትሰጥ ንገሪን ካልክማ ገና ብዙ አለ እነግርሃለሁ አንተ ማለት እኮ ለነጋዴዎች የንግድ ቦታ በሰላሳ ሺህ ብር አከራይተህ ሶስት ሺህ ብር ነው ያከራየሁት ብለህ እያስመዘግብ እነሱም ደግሞ ወጣቱን ሶስት ሺህ ብር ብለው እንዲያስመዘግቡ እያደረግ አንደኛ መንግስት ካንተ ላይ በአመት ለሚያገኘውን ግብር ቅናሽ እንዲሆን እያደረግ እነሱ ደግሞ በተቃራኒው ሶስት ሺህ ብር ብለው ወጣቱን ስላስመዘገቡ ከፍተኛ ገቢ ያገኛሉ ተብሎ ስለሚታሰብ ከፍተኛ ግብር እያስጣት የምታደርግ ሰው ነ ንገሪ ቃቅ አሁን የምነግርሃል አንተ ማለት እኮ ከግብር ሰብሳቢ ባለሙያ ጋር እየተመሳጠር ሙስና እየከፈል ለጥናት እንኳን ሲመጡ ቀድሞ መረጃው እየደረሰ መረጃውን እየተቀበል ባለሙያ ስታይ ደረሰኝ የምትቆርጥ አንዳንድ ቀን እንኳን ትንሽ እውቀት ያለ ሰው ስለደረሰኝ መጥቶ ደረሰኛለ ብሎ ሲጠይቅ እቃው የለኝም ብላ ከፈርኛ እየገጠም ታዲያ እንዳንተ አይነት ሰው በበዛበት ሀገር ትምህርት ቤት ፈረሰ ይባል ሆስፒታል ወረፋ በዛ ይባል ምኑ ይገርማል በእርግጥ በተቃራኒው ግብር በአግባቡ የሚከፍሉ ምስጉን ሰዎች ብዳሉ ሁሉ በአግባቡ ደግሞ መንግስት የሰጣቸውን ኃላፊነት የሚወጡ ባለሙያዎችም አሉ እነሱ እንዲህ ባደረጉት ነገር ነው እኛም ልጆቻችንን አስገብተን ትምህርት ቤት የምናስተምር እናንተ ምኑን ግዴታ አንተ ወጣ ነው አስክል እየከፈት ምታቅራ ራስ ንገሩኝ በይ ለካ ጠላቴን ነው እስከ ዛሬ ቤት ይዤ ተቀምጫል አንቺ ሀያ ናሁን ዛሬ ቤት ጥያቄ ነው እጅግ በጣም ጥሩ ጥያቄ መልሱ ከሁላችንም ዘንድ አለ ይቺን ሀገር የምናጠፋትም የምናለማትም እኛው ራሳችን ነን ሰው በሰራበት ልክ ግብር ካልከፈለ በከፈለበት ልክ ደግሞ ደረሰ ካልተቀበለ ምኑን ሀገር ምኑን ህዝብ ኖረ እኛ ስንኖር በተጠቀምንበት ልክ መክፈል ግዴታችን ሲሆን በከፈልንበት ልክ ደግሞ ደረሰ መቀበል መብታችን ነው ስለዚህ ህዝቦች ስንኖር ሀገራችን ወደን ግዴታችን ተወጠን መብታችን ልንጠይቅ ይገባል እባካችሁ ወላጆች ለኛ ለልጆቻችን ስትሉ ጥሩ ትውልድን ለመቅረጽ ስትሉ
እንዳንተ ያለ ግብር በማይከፍል ሰው እየው ዛሬ ልጅ ተጎዳ፣ የኔን ጓደኛ ጨምሮ ጎዳው። ስለዚህ ለልጆቻችሁ ስትሉ ግብርን በመክፈል የዜግነት ግዴታችሁን ተወጡ። አሁንስ ገባችሁ? እሰይ ልጅ እሰይ። አሁን እቺ ትንሽ ልጅ እኔ አክለው ቀት ይኖራታል ቢባል ማን ያምና? እንግዲህ ተመልከቱ፣ ይቺ ሀገር የጋራችን መኖሪያ ናት። የትም ብንሄድ የትም ብንዞር ተመልሰን ምንገባባት ሀገራችን ናት። ስለዚህ ይችን ሀገር ማልማት ያለብን ደግሞ በጋራ ሆነን እንጂ አንድ ሁለት ወይም ሶስት ግለሰብ ሆኖ ይችን ሀገር ሊለውጣት አይችልም። አሁን ከመካከላችን የግል ድርጅት ወይም ደግሞ የግል ተቋም የተቀጠርነን ሰራተኞች እንኖራለን። ቆይ ስንቶቻችንን ከደሞዛችን ላይ ግብር የምንከፍል? ለምንድን ነው በግል ፔሮል እያሰራን ደሞዛችን የምንቀበል? ይች ሀገር የጋራችን አይደለችም እንዴ? ታዲያ ይችን ሀገር ለመለወጥ ሁሉም ተረባርቦ ሁሉም አሻራውን አስቀምጦ ይችን ሀገር ካላሳደጋት ይች ሀገር ሀገር ልትሆናችሁ። አንተም ቢሆን ስማ፣ የአንተ አንድ ወይም ሁለት ልጅ ተምሮ ይችን ሀገር አይለውጣት። ሀገር ሀገር የምትሆነው ልክ እንደኛ ልጆች ጥራት ባለው ትምህርት የተማሩ በርካታ ተማሪዎች ሲበዙ ነው እራእይ ያላትን ሀገር ልንገነባ የምንችለው። ስለዚህ ተመከር። ይኸው በዚህ የተነሳ ቀን በቀን ብጥብጥ እየፈጠረን ትዳራችን ለፍች ቀጠሮ ላይ ነው። ስለዚህ እንዳንፋታ ምትፈልግ ከሆነ ልጆቻችን እንዳይበተኑ ትዳራችን እንዲበረክት ከፈልግ እምነግርህን ነገር አስተካክል። አንደኛ ህገወጥ ደረሰኝ ትጠቀማለህ፣ እሱንም ቢሆን አቃጥን፣ ችግርህንም ለህግ ተናገር። ሁለተኛ ደግሞ ከባለሙያ ጋር እየተመሳጠርህ ሙስና እየከፈልክ ጥናት ሊያደርጉ ሲመጡ እሱንም እንትን ትላለህ፣ እሱንም ደግሞ ለህግ አጋልጥ። አሁንም ቢሆን እየነገርኩ ነው። ማንኛውም ሰው ሲገበያ ደረሰኝ ሳይቀበሉ ሂሳብ እንዳይከፍሉ ብለህ ለጥፋል። ስለዚህ ሰው እውቅናው ሳይኖረው እንኳን ሂሳብ ከፍሎ ደረሰኝ ሳይቀበል ቤት ደረሰኙን ቆርጠህ እንካ ብለህ ልትሰጠው ይገባል። ስለዚህ ለ10 ለ11 ዓመት የቆየ ውዝፍ እዳለብህ እሱንም ቢሆን ክፈል። ይህንን ማድረግ ከቻልክ ትዳራችን አይበተንም፣ ልጆቻችንንም እናስተምራለን። በቃ ሀገር ሀገር የምትሆነው ህዝብ በሰላም ውሎ በሰላም የሚገባው አገራችን ዳር ድንበሯ የሚጠበቀው ሁሉም ዜጋ ግብር ከፋይ ሲሆን። አሁንስ ገባ? ኧረ ግራ ገባኝ እኮ እናንተ። ምኑ ታምታታብኝ እኮ እንዴ? እኔም እኮ እንደሱ ነጋዴ ነኝ፣ ግን እኔ ምንም አይነት ግብር ከፍዬ አላውቅም። ያ ምን ያለው ነው? አያ አንዳንዱ ሰው ደግሞ ወይ አያው ወይ ጠይቅ ሲነግሩት አይሰማ ለእውቀት ያልታደለ ለተንኮል ወደር የለውምና፣ እንደዚህ አይነት ሰው ደግሞ ግዴታውን ሳይወጣ ግን መብቱን የሚቀይም ሆዳም ሰው በመሆኑ ጎረቤቱን፣ ጓደኛውን፣ አካባቢውን ብሎም ሀገራችንን ለረሃብ ለችግር ይዳርጋል። አይ ወይ ምለው ሰርሾ ለመለወጥ ሳረ ያርቻ ሀገራችን ምንጩ ህዝቦቿ ወለዳ። ታዲያ ለከፈልንበት ሂሳብ ደረሰ ይጠይቃል። ታማኝ ዜጋ ሁነ መንግስት በዚህ ዘንድ የጣለብንን ግዴታ ከተወጣ ይሰራ ብንል አዎ፣ ይሰራ ብንል አስፋልት አዎ፣ ይገባ ብንል ሆስፒታል አዎ፣ ይገባ ብንል ትምህርት ቤት አዎ፣ ያስፈልግን ብንል ሰላም አዎ፣ መረጋገጥ ብንል ፍትህ አዎ። ምን ችግር አለ? ምን ችግር አለ? እኔ ነኝ ያጠፋ። እንዴው እስካሁን ድረስ ሚስት የምትለኝንም ሳልሰማ ኑሬ መንግስትንም እኔንም ሚስቴንም ስጎዳ ኑሬያለሁ። ግብር ከፋይ ባለሙያ ጋር እየተመሳጠርኩኝ የመንግስት የሚገባውን ነገር ሳላስጠቅም ሳላስገኝ ቆይቻለሁ። ከዚህ በኋላ ግን እናንተ የምትሉኝን እየሰማሁ መንግስት የሚያስፈልገውን ገቢ እያስገኘሁ ከእናንተ ጋር ለመተባበር ለመስራት ዝግጁ ነኝ፣ ቃል እገባላችኋለሁ።
ወደኔ ነው